ቆሽታ ሚዝሬዝ ንጉስ ማር ብላክ ሊዙ ሲቪል ሰርቪስ ኮሚሽን ደ ሳይኖ በጀዙ አምረዝ አፍለቱ ብሩ አምረዝ ሰብዝ ሚቺ የቃውሸን ተርኪ ደች ሰናንስና አይ ሰፍተን ተርቲ ብሩ ጻባናን ሲቸልሰው ቃውሸን ተዳስላሙ ሰብዙ ዲቆት ላውላውት ሸነው ዝመ ሳይዛይስቶክ ችክሰት አግልገይ ወይውን ዝመ ሰብዙ ፋጽም ጽማይ ደስለው አጽይ ሰናንስ ሰራሸት ይዙ አቅምድ ግርፍ ዘነው ዙ ቲግበር አክኖ ሻማቀነው ኮሚሽን ይዙ ቲክነተ ኮሚሽነር አትቸኮላትና ፉይክተንኩም ሲቪል ሰርቪስ ኮሚሽን እንግዲህ በባለፈው 3 ወራት ያቀዳቸው ተግባራት ነበሩ። ሲቪል ሰርቪስ ኮሚሽን ዲቁስኖቅ ሻቋርፌስ ሀሊዮክ ቲግበረዊ ነው ኺተነሰበን ኃይልዝ መቃወሳ ስርሽን ሰባንጋይ እንዛይ ገበኒስ አይነትን ቃልነን ቺተቺተው ቺዘቺስን ጠነጦሸው አውሸንጦይ ነው ጽረጽረኒ ጭቅም ጻያጻይቶክ የጂጂክ ጻያጻይቶክ የውም የጅር ቲግበሩ ጻበነስ ቸርሶክ አውሸንጥር አስደኖዝመ ተከተኮክ ቲግበረዊ ነው እንዛ ቲግበሩ ጻበነስ ሰራይቶክ ቲግበረዊ ነው ተክለስ ጽቦች አቅምት ቃሪስታንድ ቀሶ ይተተቻለው አቅም ግና እቻቆዝ በኒስቶይዝ ልክፋጽመነንስ እዳቆ ገባን ከበከብሽትን ሰራሻኖዚያ ተሮይዝ ዲቆ ሰራሽ ነቸል ነቃቀኖድ የን ቃል ነው የሚኮርነው ተደጋግፈን ወደፊት የበለጠ መስራት እንዳለብን ለማየት ነው የሞከርነው ማለት ነው። ሃይስቱ ክንድንዙ ሚዝራዝ አግልግለ ይወነውዝ አግልግለ ይወዩኒል ቅሬ ተፋጥረኖዝ መንግስቱ በጀትል በክንቲክን ዘው ሰራሻቲል ከርምሸው ዊርሸኖዙ ሰብድም ቲክንክንን ተግረፊሰኖዙ ሰብድ አተርዝም ቃጽል ነኩን ሚንኩን በርከት ያሉ ሰራተኞች የተሳሳተ የትምህርት ማስረጃ ያቀረቡ የክልሉ መንግስት በሰጣረት የተጠቀሙ ሃይስቱ ክንድንዙ ሚዝራድ ሜሪሾዝ ታትነም ሲቪል ሰርቪስ ችብረዙ ሰብየን ነም ሲቪል ሰርቪስ ችብረ ሰብየን ነቅዝዮክ ሰራሸት ቀተጻዮ ክንድንዙ ሚዝራ አስቸዋን ዊነቁድ ክልሉ መንግስት ይወሰቁረቲዝ ችንጓን ዊንጎ አርወደም በን ወንጀል ዝዋቅርሽ አይነነጽ አቢ ተቃጽርንኩም ላውላው ዲውችቶ አገነድ አሩጨቅ የኖዝ ሰርቪስ ጀጊታ ቁመኩም ችብረጽ ወንድም እኔ እንትቲክንክን ጠንቀጦሻው ተግዘት ተክነዙ ሙየጉይት ወይንም ቆሽ ሂሳብ ዙ ሙየጉሪ አየው ወጅር ይናችብሬል ጦ ቦብዚያ ንላውላውድ ችብረድ ህጓ አቆጉይደነስ ተግራፊስ ተንጋማጠን ሚዝረ ችግም ጠንቀጦሻው ተቋም መረጃ መስጠት አለበት ህጋዊ እርምጃም የመውሰድ ስልጣንም አለው የሚከለክል ነገር የለውም። መንግስት ዙ ሰብጉት ሊግዘው ቋምታነስ ጉይማ ወይንጎ እርወሰብ እርወኪፍልችን ስራት ቲግብርንድም አግልግለ ይወዩን ቺዚስ ተማጠን ጉልምዶ ፈንጻዩ አቀነዱ ይክተኮቲክነተ ኮሚሽነር ደ እቻቆስ ሰፍተናንስ ቸልሶ ተግልችን አንወድም ውይክተንኩ ነቅጦዙ ሚዝነዝመ ተጉይስንን ስራት ዲንት ማየዙ ቆሸዝና ቃለነውዝ መንግስቱ ስራሸት ይልጽበኖዙ ጠቅዘ ፋጥረና ጻፊስቶ ፍሉልወድ ቀታ ቃንሰክ ተቅጨበቅ ጽቦክ ችብራንጥድም ትልፋጥረና ጦሸኩን አንድ ሐስብ ዘንኩ ጠቅላታ ሚኒስትር አብይ አህመድ ስልጣን ይዝጎተርነት ለርነፋቃንደ ሀገር ሸንቺ ዘ ዲሞክራሲሱ ዲግዟድ ለርቃውሮ ማቃኖድ ሀገራን እጅግ ጻይሩ ደምቀሽንደ አትርዘነንስ ተሽተክ ቲግሩክ ሰበን አክኖኖ ይዝ ተሽተክ ዓለም ማቅበዙ ሚዲያን ዝገምኩ ቆሽተ ሚዝሬዝ ሰላማዊት ጌታውን ጠቅላታ ሚኒስትር ዶክተር አብይ አህመድ ስልጣን ይዝጎተርነት ለርን አርፍጥ እጊሰቋቃንድ ኢትዮጵያ ቺዞ ዲሞክራሲዝመ ዲግዟለል ቃውራን ዋቃኖድ ንዝገም ግጽ ሀገራን እጅግ ጻይሮ ዲምቅሽንድ አትርዘናንስ ቺተቺተክ ቲግብራን አክኖኖይዝ አለማቅበተ ግዝ አጉሮ ትኩረት ይውሽቶ ዲግዙ ኖቤል ቆደድ ችንገኖድ ቺተቺተክ አለማቅበ ዲምቅሽንጥ ዚግብጋን ኳታርቱ አለማቅበ ብጭቅ ዲምቅሽነ ድርጅት አልጀዚራም ጠቅላታ ሚኒስትር ይዙ ዲግዙ ኖቤል ቆደድ ቺተቺተክ ሐሰባን አምኑሶ አቅሽም ቃወተር ቆርሸናንስ ጻቦር ኢትዮ ኤርትራቱ ማክሊል ዊኖ ጎርድ ዲግዝጎ ከሰከሰኖድ ላውዳቀና አንብብስኩ ጠቅላታ ሚኒስትር ዶክተር አብይ አህመድም እንዛ ስልጣን ዝቁ አርፍጢዝ ግጽ ሀገራን ዙ ዲምቅሽንድ አትርዘናንስ ለርንም ታንዝኔ ችክሳቀሉ ይነብ ኢትዮ ኤርትራቱ ሊንጋ ሀገራን ዝቁ ህዝባንድ ሰቁርትዝ ደግመዝ ዲምቅሽጥና ጻበኖድ ጠቅላታ ሚኒስትር ዶክተር አብይ አህመድም ሰቁርትዚን ኤርትራቱ ጎፊረኖስ ፕሬዝዳንት ኢሳያስ አፈወርቅ ጅግ ተወጦሽነል ችንጎ ዲግዙ ቲስመምንድ አግሮ ክብር ችንጣንጋድ ጻበኖድ ዘገበል ጥቅልዝኩ الجزيرة تقش أوروبا تجزجزني زنا صايجرن سيزة نوبل زقودد أسكزنوز فلسطين تو أسير عرفات سما إسرائيل تو ميسيكواكي لونتز خانو أتلديت أسكزنوز تقلت منستر أبي أحمد جك إساياس أفورك ورز ديجزو قدر تشن يوم يواقرد بينوز زاشوز نجينيل سايفكو الجزيرة سقوشم تقلت منستر دكتور أبي أحمد تو ديجزو قدر جك سايجتن تحسبت عالم سادلوك بتقدم كشان دريتان مخلص BBC داقشتو تبرد قدس كسنا دمريو فلسفة تكرت صعبانوز تقلت منستر يزو حاسبت فراتز قالصه نجينيلز ايفكو مدمر يو فلسفة إثيوبيا تقص فاطر شو اقانويز نانا قالشتو بهير امنتر شفنا صعبشت فاطر شوك تكسندر زيلكو كسيوانانس اين تمسر ياقانودم تقلت منستر يزو حاسبر قوشنوز نزاقابيل تقلزكو مدمر an Amharic word signifies synergy, convergence and teamwork for a common destiny.
ፊያንስ ቲወርን ጋቢዝ አስሎ ዘገበል ኢትዮ ኤርትራቱ ዲግስ ከስነ ዶክተር አብይ አህመድ ሱዳን ስመደው ሱዳን ተማኽሊል ሰቁርት ጊምጠንገድ እንዝገም ሀገራቀይ ትክርክርሸት ፓርቲያን ጂዞፍሉል ወዝ ፍቃድ ችንጠንገር ሰራሽኩ አርምሸነን ይላቅን ሰቁርት ሀይንጋን ነው ጋሉ ቁቅድ እክሰነው ዙ ሰብ ሰራሽ ጋስቅ እንዲግዙ ኖቤል ቆደድ ሀጠና ቸልሰነው ድም አንብብስኩ ደቡብ አፍሪካቱ ብትቅዲም ቅሻነ ድርጅታንም ኤስኤቢሲ ተካቁ ችብረጥም ችተች ደግሞ የጉጥር ሲተፍዘነውዝ አስልሞ ዘገበ ዝንገድ ጠቅላይ ሚኒስተር ዶክተር አብይ አህመድ ቆደድ እንቅ አፍሪካ ትኩስ ኩርዞት ይግብር አቀኑድ ጋልጽን ቆሸዝም ሳብዙ ለወርድንስ ፍሉሉngo ሀግራኒል ዜገንዙ ዳህነኔ ደደደ ዲሳናንስ ሰራሸቁር ጠቅላይ ሚኒስተር ደ ችተችተቁ አረብዙ ሀግራንዝማ አፍሪካቱ ሀግራኒል አርምሸነን ጤል ዊነጉ ዜጋን ነጻፈንጋንስመ ተቅዘችና ጉድም ከሰችን ጥንገድ አግሮ ዲምቅሽን ዙ ዲሊስን አለምቶ መድራኺል ሚዝግብ ሰው ቃወታ አቀኑድ ብጨቅ ዲምቅሽነ ድርጅታን ቆሽናን ወብስንኩ ጠቅላይ ሚኒስተር ዶክተር አብይ አህመድ መጋቢት ለረንሲዘ ለነሽክስቃ አምረሰቁርት ኢትዮጵያቱ ጠቅላይ ሚኒስተር አቅን ኢምሽሞ ኮሪስኪርም ሚዝግብ ስንው ቀሰው ትግብራኒዝ ሀገራቀይ ለማቁ ቢዛ ሀግራኒል አግሮ ለምርሽነችንጋው እንዛ ብጨቅ ዲምቅሻን ጥዙ ጋልጽን ይዝገም እኔን ዲግዙ ኖቤል ቆደድ እንዝቦግ ሚዝግብ ስንው ዛቂንቀ ተረዊስ ሀይንጋው አቀይቱ ዝማ ቢዘቱ ቀሰው ዝማ ጭቃ ገባ እንድክሰናስ ቃውሰዙ ኪፍልን አቀንገር ነታዘገቤል አንብብስንኩ ሰላም ለሁላችን ነገኝ ሁንደ ኬኛ ፈተው peace shall be upon all of us. Thank you very much. ويخمر بركشسن أبرجل يورده بلا كلل أدوز متننا جبريس أبقى تشنشوا بجزء كفز أنا جنت كلنا تدرك كندعن كوني شغلي وتكششاب كندعن دكين شود أكل فيرن كندات شلاب كندات إذ نتاجون الأقن كندنا نسكاس وأكسي واقنا دم كندعن يزق كهفران تقالن إنكم الناس جلوز ميزرنة سجانا لم سلكزو مسمير الششاك ده أنا جرم سجاي يا دانغرو مركه نمزنا سكين شوكيز أنا تكلنا ترتكندعن جيفر شكون نانيك سايز أشوز كهفرد ورنا قالنيني كأسوني ذلكن يا كتي رانتني أبغى اللي ورد أنا جنس كابليج يا كنيشتو ينتقل لين ترى جروب كندنده صوت بلوك يا وفرت جردا أبرزنوز بلا أدوزنا تناس شمشو تشاق مليون كرشانيزني بجز كابليج كنيشتني والمز بروجكت هاتبت أقوى أبرزتها عدنا هلي ويستقر النزنا أبرزت الجلطانتنا كندنده يا كنيشود يكون يمزج سيد ملاسن أكل كندنجل فينا وسكندن وسيالاي شاليو كندر إذا أكسر عقنود وش شكرينك أكسر عقنود ويكتبور كندنجل لينا شخص نيا كندر بزنا واقع كابلتيز نيا جزء عقل كلو يو عقنود أدم يفتنكو أنا كولي تبصات أسف تعمل يفتنكو كندنجل جنا تعقل كنيشنود يكون يمزج سيد ملاسن الناس كندن كاتونا ويناكود كندر زار نتا كندنجل يمكننا سونكش كندنجل جل فاتو عقنود ويفتنكو نكابل يزو كندتر صورنا كيلومتر سنية نتا لكيز سنكباين نيراق خاتميزنا يا سوبر خاتميل عاش فينا وقت كنا نقص من نود لبسن هنا تاكل ويفرق درجة كندن كنا نود يا جونيزو كابليزنا كندتيز شكسا أكثر يمكن كنستا كس شكل بلاتن هذابي إن كندن عندي أو كينشور جونيزو كهوريزنا كندتيز كيفيو عارو طيارة بيستمكن أنا إلكتريك زو شيكا كندت من داستان لابراتوري زو جزء نزل يا جوك أقول ملاسن إنزاي شايف كنا ماتنا هو أقرنكم ملاسن دم كندن عند كينشور وجوك سن نسبة شلا يو أقول دي لسكور كندتو لسرمت ملاو ويستانتها كمزني كنا جونيل صوت تراد ليسنيا إجوا أقول ملاسن كاتون وينانور يستمكن النزنيا نانجنا يناتاكل فيشان سك كندنو كيرمانوت ويستمكن نتاستن زوجين زبانسك اتشايستون ماتن يا واقرج عالسمكن لا يورين نجل جيبشنيل تشمشاقد ويخمرا بيرك سجسن كندن مكاونا عاصر جبريوس الدنيا وسنانتنا كندنيز بنزا كتورزات عالسنانس وينقش تشازنانس كلل كندن بيرويزنا ورده كندن نمبسش نيجد لابتو سراشتا يمكن እነዚህ ብሔረክ ሰይሰኒዙ ክንድን ካወና ክንድን እንንተይዙ ክንደተስ በነዛ ኩማ ፓስተንዙ ድልድልዝማ ጠረጴዛ ወንበር ሰራሽታ አሲታንሰት ዳቀት ግሬጅ ያው ክንድን ግን ችኖ የሚንኩ እነዚህ ምራስን ያው ባና ገነት ሊመትራ ተጥለ ሊመትራ ግሩብ ክንድን ጨዋንገት ላት ክንድን ታለን ያው መጣፍተን ዘሙጅና እጅንኩ ምታስ ያው እቻዝናንስ ያው
سراشتان ساقانو دينتين كمستقو وشدني بنزو كنسات ذاتهم كقر أشازونانسو درسو ولاقن يوشتكو يوق عليهم يقول وركايو كاس اسكي اسن زواريسان تنت ويخ مربيرك السن نقصاك دز كندن تصايو مقانسك انا امريز ግን ክሰብ ደዝ ኩንድን እንጥድ ክላስ ይዝጎላውት ሻንጎ ሳንስክ ክንደዙ ክንድን ዝውር ተጻንገት ይል ንዝጋም ክንሳት ይዝቆሽ ክንሰኖዝ በኒል ወረና ጥቅዛጼው እንተ ነው ቃለ ነኝ ያ አኒን ወርኔ ያ አኒን ክንድን ንዝ ምላፈን ያ እነዚህ ሚካው بيتق بيدنيج يا فينانغوس كندانغوس فينوكدا بيتق متا إيكونومي زمانا متا جرد فاتر نيجا بيتق تكسر وينو عقلوري سين بسكون الناس يعني كندن تسيتونيز ملاسين يا كهريل صورة نوك إيكونومي زوج المعبرزوش تكسر تدا أكسو عقلوري من بسكون شو كيا جالس زجاجنا لم ساقط حاتمز سلكس ميس مدرس طور نيرو ميجرز تقنيني ميزان زر أنا ميزان زر أمريكا وقت إثيوبيا تقول كبروا تمكتوا بلد عبر منجت زكون دنجن زما ساينس زما بحرو درجتز دم شتاو كرسي مزجشان ويز على مكساز عقانود إثيوبيا تهادو مكانين باتريك بس وقت لسابونا ماتياس كالسم سلامات جيتاهون كوشت مدرس أيركوش ኢትዮጵያ ኦርቶዶክስ ተዋህዶ እምነትስ ኪብርሾቅ በላኒስ ጥምቀት ሱበል ላውዴን እናምሩ በልድ ለማቅበህ ደመደም ሻዩ ቅርሳኒስ ላውዳቅ ዩኒስኮስ ሚዝግብሽኩ ጥምቀቱ በል ከበከብሽቶቅ መንግስታን ዙ ድርጅት ክንድን ባህል ዝማ ሳይንስስ ለማቅበ ዩኒስኮስ ሚዝግብሽኖድ ቤሩዝማ እምነት ዙ አሮድ አጉራ ቀነይስ ኢትዮጵያ ኦርቶዶክስ ተዋህዶ እምነት ዙ ፓትርያርክ ቅዱስ አቡነ ማትያስ ጋልጽንኩ ይህ በዛሬው ዕለት የተፈጸመው ታሪካዊ ጉዳይ ንሽት ግሪሽን ስፋጽም ሾ ሲሙ ገበድ ኢነ መከን ሸቱ ኢነ ሀገር ሸንቱ ዝመይ ኢነ ህዝብ ይዞ ሽሙዝ ዓለም አቅበተ ግዝ እብሎን ቃሪሽተናን ስጻበው እኒ ዝገም ኢነ ሀገር ሸን ቱሪዝም ዝም ጽነጻየዝ አሩሸታ ተንገድ ጻብሽቶ ለቅሬዝ አግሮ ከበጻበንገድ አምንሸኩ በቱሪዝም ክፍለ ኢኮኖሚ ተጠቃሚ እንድትሆን ለሚደረገው ጥረት ከፍተኛ ገዛ እንደሚያደርግ ይታመናል ጥምቀት ዙበል እምነት ዙ ባህሉ ስራት ዝመ ሲንገዝ ዋቃንስክ ኪብርዝን ዙ ስራትድ ሀይ ሰነውስ ቃስጠል ዘነውጡ ሸና ፓትርያርክ ቅዱስ አቡነ ማትያስ ልብስንኩ በከፍተኛው የዓለም ድርጅት ዕውቅና አግኝቶ የተመዘገበው የጥምቀተ ክርስቶስ በዓላችን አግሮ ዓለም አቅበ ድርጅትስ አርክሽትኔችን ዩኒስኮስ ሚዝግብ ሾጥም ክዙበል ክትን ከተአቅልዞ እምነት ዝመ ባህል ስረትድ እኒዝንገም ሲንገር ኻየርነ አምረጨ በኪብር ዘኖ እምጥንዞ ቀንሾ ፍሩርትስ ኻየር ነው ጥምቅ ዙበል ጦሾ ስረት ኻየኖስ ኪብር ዝርናንስክ ችንገር ነው አቀኖድ ልብተነ ተሮይዝም ዊኖይስ ወርም ቃጽቢንቀት አትር ኪብራው ቃጽል ጠንጻበኖ ከታጊስ ኻይሽተው በየዓመቱ ተጠናክሮ እንዲቀጥል ማድረግ ይጠበቅባቸዋል ጥምቀት ቀንትዝ ለውንትና ይዝማ ኪብረ ሽንዙ በላቃንስክ ሲሙ ገረዱዝማ ባህሉ ሴትር ኻይሽት ኹረዝ ኹሪዝጓ ዲቆሪቋንስ እንቅምግችንጋር ደፍጠንገድ ዋቅርሽኩ በዓለ ጥምቀተ ክርስቶስ ከጥንት ጀምሮ ፍጹም የሆነ የሰላም የፍቅር የአንድነት የመከባበር በዓል ሆኖ ጥምቀት ዙበል ኸጽምቲስ ክርም ዲግዙ ቀንትዙ ላውንትኔዙ እኒ ዝንገም ኪብረሽን ዙበላ ኢነ ህዝብ ላውጻብ አክብ ጻይዊነው የን ኢነ ላውንትኔዙ ማኸደርም የን አቀንስቅም እምንዙ ሲንገዙ ባህሉ ዝመገረዱ ሴተር ኻይሽት ኹሪዝ ጓዲ ሰናንስ አትሮ ኸድርዝ እጻዲ ጓዲ ስነኩን ጥብቅ አደራችንን በአጽንኦት እናስተላልፋለን በልድ ዩኒስኮስ ሚዝግብ ሸኖድ እንቅ ኢትዮጵያ ተዝብዝ ባህል ዝማ ችብርጥ ዙ ገረደዝ እንዝጋም መከንሸንቱ አገልግለጽ አግሮ አቀናድም ዳቅሽቱኩ ጻይ ተሽመዝ ብላክ ሊዙ ባህል ዝማ ቱሪዝም ቢሮ ለወርሻጥ በነሽታ ቋግል ሸንጢዝ ቱሽንት ዛሩሸናንስ ሚርሻ ቆከለን ይጅግ ለወንት ዛራሻ ማቀኖድ ቀልጽኩ ጥምቁቱ በልድም ዓለም አቅበተ ግዝ ሚዝግብ ሸኖድ ዓለም ትዙ ቆከለ ወርዳጢዝ አገልግላን ተረጋንስ አግሮ ኩሰጻይ አቀኖድም ጋጽንኩ ሚዝ ቆሽተ ሚድሬዝ ሰላማዊት ኪታውን ክልሊዙ ባህል ቱሪዝም ቢሮ ለወርደ ጥድ በነቁ አገልግል ሸጥድ ጥውሻውዝ ችንግን አሩሽናንስ ሚርሸቋ ካላንጅክ ለውንት ሰራሻ ማቃኖድ ጋልጽኩ ክልሉ ከፍተኛ የሆነ ቁጥር የቱሪስት ቁጥር ፍሰት የሚስተናገድበት ወቅት ነው ከዚህም ጋር ተያይዞ በአሁኑ ሰዓት ያለው ኢና አስልሽንድ ለወረደ ተጽቦ ጁነይስ ለውርዙ ጁንቴል ተራንድ በነው ገባነኩም ለወትረ ዲጊየን ላይ ለውርዙ ጁንቴል ጽቦ አገልግል ዙ ችብረት በንጎ አገልግል አጥድ ይወነጡ ሸክ እኒናንድም ለወርሰጥ ማቁም ጻጀጉይት ለወረደ ተድ ዋቅሮ ገበሬንት አምንሰኖል እንዛት ለወንት ሰራሸኖ ኻይሽተው ከነቲን አቀንስቅም እኔን ተሩዘናንስ ችንገና ጁንቴል ይነ ክልሊል እና አምረቅ አቂ ሶርንዝ ንየ ኮኮብ ጻቅ ሆቴል ነኩም እንዛይ ጽበኖይስ በነው ገበሬን ድቅ እንቅ አገልግል
ስልጠናድ ከበኩነትየ ኢነቢሮድም እንዛይ ኪብራጢስ ከበዝመቲክን ክነስ እኒዝንገም ስልጠነ ይዋውየ ነንቱሳቲዝም አግሮ ለወርደ ተተሮ ጊዛ ቀንስክ ኪቶ አቀንትስ ከበዝመ ቲክን ክነስ አብሽታውየ አሁን ከፍተኛ የቱሪስት ቁጥር የሚመጣበት ወቅት ከመሆኑ ጋር ተያይዞ ማለት ነው በልዩ ሁኔታ ክትትል ድጋፍ የሚደረግበትና በቅንጅት የሚሰራበት ሁኔታ አለ ማለት ነው። ጥምቀት ዙበል ዓለም አቀፍ ተግዝ ዩኒስኮስ ሚዝግብ ሸኖር ቆሽ ነቅሳቁ ዓለም አቀፍ ዝቁለውረጥ ክልል ጎተርጋንስ አግሮክስ ዋርደኛ ድምዳቅሽትኩ ጥምቀት በዓል ማለት ነው በዓለም አቀፍ ቅርስነት ወይም በሰው ልጅ ወካይ ቅርስነት ተመዝግቧል በዩኒስኮ በትናንትናው ዕለት የተመዘገበው። ይህ ደግሞ ማለት ይህ በዓል እንደሚታወቀው ጥምቀት ዙበል ዓለም አቀፍ ሳይንስ ዝመ ቴክኖሎጂ ዩኒስኮስ ሚዝግብ ሽኩ እንበልቆሽ ኢነክሊል እንቅጆንጢል እምጥንዞ አቀንትዝ እብሎት እስኪ ብርሾየ በልደም ንትዝቆሽ ገረዱ እክሰዝም አግሮ አርወጻያዊ አቀንስክም ዓለም አቀፍ ተግዝ ቅርስኔዝ ሚዝግብ ሸኖርቆሽ ዓለም አቀፍ ለወርደጥድ ዊትረንንስ አግሮ ክሰ ዋርደው ከነትየ ቺቶ አቀንትዝቆሽ ላጢዝቅ ኢናክሊል እብሎ አቀንትዝ ኪብርሾ ጁኔ ተግዘ ጎንደር ባህር ዳር ላሊበላ ምንጃር እኒዝገም ላጆንጢል ፍራት ዘምጥንዞ ስረትዝ ኪብርሾ በሊየን ዓለም አቀፍ ተግዝ ሚዝግብ ሸኖድ ዓለም አቀፍ ቀህብሪዝ ቀሎስ ቺንጋንስ ከበኩየነትየ ስለዚህ አሁን በዓለም ቅርስነት መመዝገቡ ለዓለም አቀፉ ማህበረሰብ ማለት ነው በቀላሉ ተደራሽ ሆናል በቀላሉ ይተዋወቃል ማለት ነው። እንሾጫ ቀል ገረዶ ሚዲዝ መስራች ታንጎስ ዩኒት ሚዝራይጣ እንል አሰፋ ስቱዲዮ ሾው አሰፋ ዳንገርም ዜና እንታ ነገር ወርቃዩ እስኪ እንሾጫ ቀል ገረዶ ሚዲዝ ወነሰራስ ዋው የቆየቁ ሚዝራ ተልፍኝ የወደት እስኪ ሚዝራና ቀሶ ነሴ እንሾጪዝ ኪፍ የው ድምሽተው ላው ሐሳብኩ እኔንም ወረገኝ ኖቤል ዙ ቆደ ሜሪሾ ዛቀንዳ ኖቤል ዙ ቆደ ቆሽ ዓለም አቀፍ ተግዝ ነጭ እንግዲህ ላትረ ጊዜዝ ይሽቶየን ላትረ ጊዜዝ ቆሽ አገነ ጉሪያቅ ኤፌድሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ቆደዲት ችንገነው ቻሉንኩ ነው ቸሸኩና ኒጅቅ ጻጻሽት ነሴ ሚዲል አክሰብ ገባንሽ ተማጎስ ነው ቆደችን ችንገነው ጨክተየን ጦሸኩ የየን ጦሸኩ ዙ ምላሰን ቆሽወሬ ዝሚቀ ለርን ምትዝኒ ኢትዮ ኤርትራ ወይም ኢትዮጵያ ስማ ኤርትራ ስማ ኸሌል ነው ቃርዲን ዊኖ ዲጊዝ ጎ ሀጠርጠነድ ጻብኖ ወይም ፌርሞ ዊደነድ እክልትድ እቀገን ቀሶ አቀኖዲት ጻጻሽት ይውሽቶየን ሊንገተረቆሽ ሱዳን አይነትም ደቡብ ሱዳን ስመ አይነት ሱዳን ይሽቶ ሀግሬል ዊኖ ቃርዲትም ሩዞኖ ዝጎቱ ጻምኖ ዊደነድ እኩና እንዝም ኸው ገበ አቀንገደን ቃሊሶድ ሻቆትረድ ነንም ኢትዮጵያ ተገጽ ሀገራና ቆቁ ሶማሌ ስመ ኬንያ ጅቡቲ ማkhሌሉ ነው ቃርዲና ngam ሩጥንገድ ጻብኖ ዝጎቱ የነትም ዳቀዳቅሸ ነው ዊኑ ወሬ ላውገበ ይሽቶዳ ሊንገጃን ተቃርሽናንዳ ቆይሾር ጻቀደኝ ይሽቶ ገበኩ ሲንገነቴና እኔን ቆሾሬን ቃሊሶድ ቃወጥር ዛይ ቃርሽኖ ዘና ህዝብ ቆሻየንገድ እና በርተነጡ ሸኩ ነው ይዛ ሺምርነ ይዝጦ ዊኖ ዲጊዝ ጎ ዊስንታንት ዋትራን ታንት ጻቦን ዝጎቱ ጻቦን ለቅሬዝ ነሴ ኤፌዲዙ ጠቅላይ ሚኒስትር ዶክተር አብይ አህመድ ቆደዲት ተቸንታቸልንኩ ኪርማኔዝ ግን እኔን ቆደዲና አሁን ኪርምሹ አውታኛ እኔን ቆደዲት ዲቆቆድ የዊዝ ጎቆሽ ፊርም ቃላኖች አልሸኩ ቆደድ ኪርምሾድ አልፈርድ ኖቤሊሽቶ ዓለም አቀፍ አርቅሽት ነይ ጉሪየ እየርዙ ሽሙዛ ቀንዳ እንግዝገኝ ኖቤሊሽቶ እንጎስ ቸምሾድ አይ እንታንነቁ ዞ አባል ነይ ዚን ይውሽቶድና እኔን ቆሽ ዓለምሳ አክሶ ገበ ሳራሽ ኢኮኖሚዝ የምቆሽ ስነጽ ፈሺዝ ሳይንስ ገባኒዝማ ላጥ ጭሩነ ይዝቁ ሰባኒ አክሶ ሰብ ሳራሽ ይዘን ወይም ቆሽ አግሮ ኦክሰስ አበቆ አቂዝ ጋልቆ አቂዝ ይውሽቶ ቆዴንና እንጉይደነዚ ነሴ የሆነ ኪርምሾድና እኒ ተቃልናንዳ ቺተዝም ቆሽ ይና አቀመቱ ገፊስን ቃልናንደ እንጨር ከድዊን ቆሽ እንጨል አፍሪካ ቢዝጎ ፊስን ቃልናው ቆሽ ቸልሸኩ አና እንጨል አፍሪካ ቺተቺቶ ቆቂሳ ነኮናሽ ነቲ ጽቅለኛ አጥና ዲግዝ ጨቁ ቆርሸቁኩ ዲግዝ ማህተን ቆርሸቁ እኮ እንዳይ ዲግዝ መፍቅር ወንታቻ ሰና ቃርድ ዝተንገድ ዲግ ጨቁ ዝተንገድ ዝማ እንዝን ዲገኩ የነትቆሽ ሊግዝተኩ ኢኮኖሚ ወረወረድ ጻጅተኑ መኩ ይው ሐሰብኩና ነዝጅሉዘ ሳራሽቶኝ እና ይጽቅልኝ ዲግዝ ማህተን ቆርሸቁ ኖቤል ዙ ቆደች መቋቂስቆሽ ቺተዝም ሻቆድ ሀገር ዙቃወን ጋር ነው ቸልሸኩ ላውድ አርቅሽተን ተንገድ ባራክ ኦባማ ወይን ቆሽ ዩናይትድ ስቴትስ ከመተው ይንም ቆሽ ፕሬዝዳንት ዊነቁ ድንጋይ ሊንገትረድ ቆሽ ላይቤሪያ ተኩ ፕሬዝዳንት ዊነቁ አንገንዳ ሻቆትርነን
ጠቅላይ ሚኒስትር አብይ አህመድ አቀኖ ቸልኩና ሀገር ተግዝ ሀገር ቃው አንጎስ እኔው ደረጃ ጭንገ ነው ወይ እኔው ተግል ጭንገ ነው ዳ ያቀን አንክርሰው አትራትርዞ ወይደና ቀነዲት ያን ነው ቸርሸ ደርቴ አንጂ ጻጻች ተነሲ ጠቅላይ ዞርን እኮ ሀገርሽን ወይንም ቆሽ ላው ሀገር ሲዩሽቶ ኖቤል ዙ ቆደድ ወርንጋ አኩሴን ታይተሮድ ወርንጋ አሮድ እጅሪስ ቆሸዛ ሀገሪዚው አሮኩ እኔን አሮድ ማቀዝ ዲፕሎማት እንደ ሀገርሽን ተልጽ ጻይሞት ለት ላውጥ ነጻ ቸልሶ አንስ ነት ያ ngani ቲክን ወርንጋ እኮ ላው ኸዮ ገባ ሀገርሽን ኢኮኖሚዝ ጻጅት ተንገድ ከብሽት ተንገር ጻብነው ዙ አገደዲት ፋጥረኩ ተክዘነን ቃልነን የናኩ ኢትዮጵያ ነቴን ዓለም አቀፍ ተግዝ ነኮናሽ ዲግዙ ሰራዊት ወላዘነውዝ ጻብረን ጎስዊ ነው አክሰኩ ዲቆቅ ለርላንጣ መተኒዘ ነቴን ኢህአዴግ ስልጣን ጎተረትንጓ አናይ ለርላንጣ መተኒዛ ለርላንጣስ ሶርን ቢሊዮን ዶላር ይላሽ ችንገው እዶዝመ ከበዝ ችንገው ቸልደርኩ ችኒስቆሽ አክሰኩ አፍርዝቁ ሰባን ሰራሽናንሳ አገነች ችንገርኩ ነቴን ከነን አንክርሶ ገበድ ግን ነን ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን ይዝጎተርነት እንጓ እቺ ተዘመና ይሻቆር ፌስቆሽ እኒን ኖቤል ዙ ቆድሸታ ቀን ወግሽ ተንገታ አርቀሽታንዳ ዊገር ኪርምሽ አንድ ኪርማ አክሶ ናቆችም ኮይ ነው ቸርሸኩ አክሶ እዶዝመ ከበዙ አገልግለ ዲታችንናንሳ አገነር ፋራኩ ነው ቸርሸኩና እንዝም ጻይቅ ቢሊዮን ዶላር ይዝጎችኛው እንሻቆር ፊስጨቅ ኢትዮጵያ ዱር ተንገድም ከብሽት ተንገድም ጻብሽተው ቸልሶ ገበ ፋጥር ሽኩ የነተኝ እኒቴቲክን ቆሽ ጻብሽተው ዲፕሎማሲ ዙ ገበዝ ወይንም ቆሽ እንቸን ሀገሪት ቃው ጀርዲን ዲግዝማጥን ክንሶ ገበ ነሰው አቀንስካ ሀገሪል ዲገኩ ይሽታ ቺተዝም ቱሪዝም ዙ ዜር ፍድቆሽ ግርብዳን ጎስ ፊርጠን ጻበነው ዙ አገነድም እቀነን አንከርሶ አቀነድ ቃለ ነው ቸልሸኩ የነው ቻልነኩ የነተኝ አረስተንት ምን ሾቂዝ ዓለም አቀፍ ሚዲያ ተክለዝ ትኩሳው ኢትዮጵያ ተገለን ኢትዮጵያ ነው ሀገር ኮሽነን ተኮሪዝ ሊግዝራት ተሽረ ሀገር ማራንስጋ ተክለዝ ኢኮኖሚዝ ቤተሬት ዲቨኑ ጋቢል ወራር ወጽዊንቶ የነው ገበኩ የወረኝነስያ ቱሪስተን ኢና ሀገሪዝ ጎታርንጋንዳ እንላውላው ጻብ ሳቀቴስ ኬርማ ማና ላይ ገበይ ተቀያንጎስ ሩሄዲስ ጭሰጭሰው አካሊን ወይም ገና ሐዝብሊና አቀሀብርዲና አሩሸ ተጻባ አቀንስካ አይነት እነ ቱሪዝም ዙ ዚርፍዲታ ግርብሰነው ቸለኩ ነው ቸልነኩን ላዘርቆሽ ያው ከበስ ጭንሸው ገባን ዛት ሰቆን ቃልነንዳ አናይ ከበስ ጭንሸው ቺተቺተቆ ገባን ዛይ ጦር ነው ሀገርሸስ አንጦር ድቆሽ ሀገርሸት ግልጽቦ ኢኮኖሚዝ ወይም ቆሽ ተግዘነን አፍርት ዙ ሰባንዝ ጉዳነዙ ማና አቆ ፕሮጀክታኒ ላጥላት ገባን ሄኩ ሜጋ ኢሽተ ፕሮጀክታኒዛ ድልዲት ችንጎ ከነተኝ ኩይናናንሳ ድልዲት ችንጃው እኔን ኩይናዲና ኩይነት ቆሽ አክሰቁ ዜገን ሰብዙ አገነችኝ አኩ ይው ጻጻሽ ተተረቁ አክሰቁ ገባን ቆና አይነት ነዝ ኸየው ገበ ሰራሸነው ኬርምናንዳ እንቅ ገበዲት ሊንዝ ሳራሽና ዝቀውሽና ጎስ ነው ዲንቃ ሊንዝ ሳራሽኖ ቸልሾ አገነድ ፋራቆ አቀንገደን ቃሊሶ ዴር የውየል ዛይቶዝም ጥቅለስ ሀገርሽን ሰብትራንጎች ቸለው እንቅጡቅ ሰበኒላ ቢዛ ሀገርቱ ኢንቨስትመንት ተርጥና ቸልሶ ማውር ቸሎ ሀገርሽን ዲሞክራሲ ዚሮ ክትኩት ወርጋን ጀርናሊዝም ቲጂክስ አይዛይቶ መክሶ ጽዋጥነት እኒን መኩ ይስታን ተንገድ ነን ጠቅላይ ሚኒስትር ዲን ቆርሽሞድ እንዳይሻ እዩት ሀገር እንደዛት ነው ቆሽኖ ጽቋቅንጋ ሀገር አቀይ ለማቀሽ ዊ ነው ላውላው ችክሶ ገበዲታ አክሰኖዝ ጎቱ ፊርማ ወክልትድም ላው ገበይና እኒ ጀጻጻሽ ስነን ሀገርሽን ዲጋሮዝና ኢንቨስተራን ይሽተቁር ዛይን ቆይ ጻጅ ጉይጥር ዛይ ቢዛ ሀገሪስ ተርንጎስ መታ ጻጅ ዲታ ኢትዮጵያ ትግል ቀብሰነው ዙ ሰብዙ አገነ ፋጥራ ነው ዝም ማውር ቸሎ ላይ ዘርፍ ዘርፋ አገልግለ ኮይነቴና ጠቅለዝ ወሬ እኒን ቆደዲን ኖቬል ዙ ቆደይሽ ተውዲና ላይ ሀገርሽ ሰጻይ ተረቁ አክሰብ ገባን ጸብገንገድ ያቃሊሶድ እኔው ገበጽ ይሻቀው ዘርነቆሽ አው መጅራ ዲግዝ ማጥን ሳራሽን ለቀን ቀሶይ ኢሽቲን ሀስሽድ ኪተዝም አፍሪካ ቁድዛይ ጸቅሊኛጥን አፍሪካ ቆርሽሞድ ዲግዝ ማጥን ሳራሽም ሆ ጻንገት ይዚን ኸይጣነን እንደው አፍሪካ ተነዛ ማንዴላ ታጥቃለኖ ቸልሸኩ ላጥላጥ በኩምና እኔ ቆርንገዘን ዲግዝ ማጥን ነን ደው አፍሪካ ቱ ዲጥቃልናንዳ ጻረቁ ይዝመን ቀጨለዝ ማkhሊል ዊ ነው ቅምሽንዲት ቅምሽንዲታ ዳዘን ወዝጎት ወኔ በቃ ሰቁርቴን ተሚቶድ ሰቁን ላይ በቀል ዊን ቆሽ ቃርሽን ወቀንጋ ንዝሚ ቀቱ ዲት ሚርና
ተሮይዝ ሰላም ዲግስ ጸበኑ ያንተሚሱ አመር ተኻሰው ነው ሐሳብ ዲታ ኔሽን ወርዝናን ስጋ ቆርሸኑ ቸልንኩና ንጭም ይንም ቃልነን ጎሲነ ቺተ ዘመን ዲቆ ላው አምረዲ ተቃልነንዳ ጠቅላተ ሚኒስትር ዶክተር አብይ አህመድ ሀገር የትግል ተርነት ግራ እርግጥ አርቀሽ ተገባንኩ ዲቁ ዲቂ ነው ተለቆ ችክሰት ገባንኩ እንዳት ማቀሻ ጋቢዝ ጎበርናንጎስ ዲግዝ ማጠን ጸበኑ ወጣው ሾድ አመርቴን ሐሳብ ነው ሾድ ይው ከንሰንዲታ ግርብስን አንጎስ የፌርሞድ ዊትርቀነቴ እና እንግዲነስ ችኑ ቆደዲና ላት ዘምኸዩ ከንሰትና ይጻያወኝ እሽቴን ሐሳብ ሾዴር ሐሳብ አሰፋ ብርሃን ምን ለስቱዲዮችን ሽር ኔሮ ሚዝረዝ ጭቀነ ሚዘንዘር ቀሶ ያንም ሚዘንዘር ኢና መርሸት ኢና ኒቱ ሲኑ ኮንወንቱ ጅን ደረንዛት ተገገኑ ጅን ተከታጎችን ዘነው ዚያን ወርቂያቸው ኮለም ጥቅለ ስቱዲዮ ማይጉጅ ግላብጣይኑን ዳቁን ተንቋንቋጡ ጅቀሰው እንተመንንጡን ዲጋጥን